ولايتاب هير يزمن ملوچا گفاتا بعال وينم به بهرو اطرار شوهاوغام بتلايو زگيجيتوچ به ولايتا سودو لگب استيديم به دمقت تكبران طابة ولاي تابهير تلك سفراي بيستوم جي زمن ملوج عبالنم ياروغي عمت مابكيانم جي عدسو عمت مجمريانا مشغاقري عبالنم جيفاتا بتولد كببلوش سيتون تبكو يتكبري عالنا جي بيهرون جي مانن نتنقل جانم بولاي تاسور دوستيريم بقالو سيكبر جي ولاي تازون وانا سراداري عطو ساميل فولا باستلا الفوت ملك جيفاتا جي عندنتنا جي كرباي نت مجلي جانا عندو كالي لوغار بمتساسب يمي كبر بالندون أسرد توال እና የርከተም ሳለት የሆነው የግፋታ እሴት በጋራ ወጥን ክንዳችንን አስተባብረንና አንዳችን ያንዳችን ጎደሎ የሞላን እንቀፍቃቻቾቻችን ለዝቦቻችን ለማት እንድናውን አድስ ወነና አድስ ጉልበት ያብረከተልና በግፋታ የተቀያየሙት የተቃቃሩ በግፋታ ይቅርባባና እምና ቁሾ በግፋታ ወደ ነገ አይሸጋገር አድሱን አመት ከቅሜ በጸዳ በንጹህልና ግፋታን ይቀበሉታል ግፋታ መጋራትንና መተሳሰብን ያስቀድማል በግፋታ ሁሉም በህብረት ለጋራ ውጤት ይተጋል ግፋታ ላለፈው ስኬት ፈጣሪ የሚመሰገንበት ለቀጣይ ተግባር ደግሞ ምክክር የሚደረግበትና የቁጠባ ባህልን የምናዳብርበት ድንቅ ሴቶች በውስጡ የያዘ መሆኑን የገለጹት አስተዳዳሪው ይህም በዓል ይዘቱን ተጠብቆ ከትውልድ ትውልድ እንደተሸጋገረ ሁሉ አሁን ያለው ትውልድም ይህን ሊያስከትል ይገባል ብሏል። ግፋታ አመቱን ሙሉ የሰበሰበውን ሀብት የምናባክንበት የጭፈራ ትንት ሳይሆን ቁጠባን የምናዳብርበት ትልቅ ኢኮኖሚያዊ ፋይዳ ያለው ድንቅ እሴታችን ኑሮን ለማሸነፍ አመቱን ሙሉ ሲባዝነ ሰነበተው አካልና አይብሮ በግፋታ በአብሮነት ከማዝናናት በተጓዳኝ ላለፈው ስኬት ፈጣሪን እያመሰገኑ ለመጪው ስኬት በጋራ ይመክራሉ ያቀዳሉ ይጥራሉ ስለሆነ የግፋታ የአብሮነት እሴት እንዳይሸረሸር አራያ ልንሆን ይገባል። የግፋታ በዓልን በዩኒስኮ ለማስመዝገብ በሚደረገው ጥረት ሁሉ ማካል የድርሻውን እንዲወጣ መጥሪ አስተላልፏል። ግፋታ በሰው ልጆች ወካይ የማይዳሰስ ቅርስ አድርጎ በዩኒስኮ ለማስመዝገብ እየተሰራ ያለው ስራ በአሁኑ ሰዓት በመልካም ደረጃ ላይ ይገኛል። ጥረታችንን ስኬታማ እንዲሆን የፌድሪ የቅርስ ጥናትና ጥበቃ ባለስልጣን የፌድሪ የባህልና ስፖርት ሚኒስቴርን ጨምሮ ሌሎች ባለድርሻ አካላት ድጋፋቸውን ይበልጥ እንዲያጠናክሩ በራሴና በዞናችን አስተዳደር ስም ጥሪዬን እያቀረብ የግፋታ በዓል አከባበር ይዘቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ የተለያዩ የህብረተሰብ ክፍሎች በተለይም ወጣቱ ትውልድ በባህሉ ስነ ስርዓት ላይ በመገኘትና መልከታና ተሳትፎ በማድረግ የባህሉን አከባበር ታሪካዊ አመጣጥ ከማብረሰቡ ማለትም ከአባቶችና ከአገር ሽማግሌዎች የሚሰጠውን የቃል ትምህርት ባንክሮ በመከታተልና በመተግበር በዓሉን አስመልክቶ በሚዘጋጁ ፌስቲቫሎች ላይ በመታደም ተከታታይነት ያለው የጥናትና ምርምር እንዲሁም የስነዳና የማስተዋወቅ ስራዎችን ማከናወን ወዘተ በንቃትና በተደራጀ ሁኔታ እንቅስቃሴ እንዲያደርግ ባንክሮ ለማሳሰብ ይፈልጋል። በተለያዩ ኢንቨስትመንት መስክ ለመሰማራት ፍላጎት ያላቸው ባለሀብቶች ወደ ዞኑ በመምጣት ኢንቨስት እንዲያደርጉ ጥሪ ያቀረቡት አስተዳዳሪው በተለያዩ ኢንቨስትመንት መስኮች ለመሰማራት ለሚመጡ ባለሀብቶችም የተቀላጠፈ አገልግሎት ለመስጠት ዞኑ ዝግጁ መሆኑን ገልጿል። ደቡብ ሬዲዮና ቴሌቪዥን ድርጅት ጸጋ ዮሐንስ ወላይታ ሶዶም።